ሌሎች ሰዎች በራሳችሁ ስልክ ሊቀርጿችሁና ሊከታተሏችሁ እንደሚችሉ ያውቃሉ? እናም ይሄንን እንዴት መከላከል እንችላለን? አብራችሁን ቆዩ። ሰላም ውድ ኢትዮ አማን ቴክ ተከታታዮች እንዴት ናችሁ? መግቢያ ላይ እንደተናገርኩት ዛሬ ይዤላችሁ ቀርኩት ቪዲዮ ሌሎች ሰዎች እኛ ራሳችን በመንጠቀመው ስልክ ሊቀርጹንና ያለንበትን ቦታ ሊያውቁ ይችላሉ። እናም እኛ ይሄንን እንዴት ልንከላከል እንችላለን የሚለውን ዛሬ እናያለን። በደንብ ከመጀመሪያው እስከ መጨረሻው ድረስ በደንብ ተከታተሉኝ። ያው ምንከላከልበት ያው አፑ እዚህ ጋር የምታዩት ኤፒኬ ፐርሚሽን ሪሙቨር ይባላል። እንከፍተዋለን። ኤፒኬ ፐርሚሽን ሪሙቨር ስንከፍተው እዚህ ጋር የተለያዩ አማራጮችን ያመጣልናል። እናንተ ከፈለጋችሁ አንኢንስታል ካላረጋችሁት አፕ መምረጥ ትችላላችሁ። እዚህ ጋር ኢንስታል ካረጋችሁት አፕ መምረጥ ትችላላችሁ። እኔ እዚህ ጋር ኢንስታል ካረኩት አፕ መርጬ ላሳያችሁ። ኦፕን አን አፕ ሚሊዮን እናከዋለን። ያው እዚህ ጋር የተለያዩ አፖች ስልካችን ላይ ያሉትን አፖች ያመጣልናል። እስቲ አሁን እዚህ ጋር 8 ቦል ፑል ሚሊዮን በሱ ላሳያችሁ። በመጀመሪያው አፕ ማለት ይሄ የፑል ጌሙ በሱ ላሳያችሁ። ክሊክ እናደርገዋለን። አንዴ እሱን ክሊክ ስናደርገው ከፍቶልናል። የተለያዩ አማራጮች ያመጣልናል። ፎን ኮልስ፣ ዩር ሎኬሽን፣ ኔትወርክ ኮሙኒኬሽን የተለያዩ አማራጮች ያመጣልናል። በስሩም ሌሎች አማራጮች አሉ። ቀደም እንዳልኳችሁ ሌሎች ሰዎች እኛ በማናቀው መልኩ እኛ በማንገምተው መልኩ በራሳችን ስልክ ያለንበትን ቦታ ሊያውቁ ይችላሉ። እና እኛ ይሄን እንዴት መከላከል እንችላለን ነው የሚለው። አሁን ለምሳሌ አንድ ሰው በዚህ አፕሊኬሽን ተጠቅሞ እኔ ያለውበትን ቦታ ሊያውቅ ይችላል። ምክንያቱም እዚህ ጋር ዩር ሎኬሽን ከምትለው ስር ራይት ሆኗል። ይሄም ማለት አንድ ሰው ይሄን አፕ በዚህ አፕ ተጠቅሞ እኔ ያለውበትን ቦታ ሊያውቅ ይችላል ማለት ነው። ስለዚህ እኛ ማድረግ የሚጠበቅብን እዚህ ጋር ራይት የሆነችውን ኤክስ እናረጋታለን። ኤክስ እናረጋው ማንኛውም ሰው በዚህ አፕ ተጠቅሞ እኛ ያለንበትን ቦታ ሊያውቅ አይችልም ማለት ነው። እዚህ ጋር ኤክስ ካረግን በኋላ ሴቭ ኤንድ ሪኢንስታል ሚሊዮን አንዴ ክሊክ እናደርገዋለን። ሴቭ ኤንድ ሪኢንስታል ሚሊዮን አንዴ ክሊክ ስታደርጉት ያው እዚህ ጋር ይሰራልን ነው፣ ሎዲንግ ያደርጋልን ነው። እንጠብቀዋለን። እዚህ ጋር እንጠብቀዋለን። ያው እንደዚህ ይመጣልናል። እዚህ ጋር እኛ የምናደርገው መጀመሪያ አፑን አንኢንስታል እናደርገዋለን። ከዛ ደግመን ኢንስታል እናደርገዋለን። ያው መጀመሪያ አንኢንስታል እናደርገዋለን አፑን። ያው እዚህ ጋር 8 ቦል ፑል ሚሊዮን አንኢንስታል እናደርገዋለን። አንኢንስታል ያደረገልን ነው፣ ጨርሷል። ከዛውን ደግሞ ደግመን ኢንስታል እናደርገዋለን ማለት ነው። በጣም ቀላል ነው፣ ምንም ውስብስብ ነገር የለውም። ያው ኢንስታል እናደርገዋለን ደግመን ኢንስታል እናደርገዋለን ደግመን ያው ኢንስታል ያደረገልን ነው። እንጠብቀዋለን፣ ትንሽ ይቆያል። ያው እዚህ ጋር እንደምታዩት ኢንስታል አድርጎ ጨርሶናል ማለት ነው። ያው ደን በቃ ጨርሰናል ማለት ነው። አሁን በዚህ አፕ ማንኛውም ሰው ይሄን አፕ ተጠቅሞ እኛ ያለንበትን ቦታ ሊያውቅ አይችልም ማለት ነው። ያው ላሳያችሁ፣ ድጋሚ ከፍቼ ላሳያችሁ። ይቅርታ፣ ድጋሚ ከፍቼ ላሳያችሁ። ያው አፑን ኤፒኬ ፐርሚሽን ሪሙቨር ሚሊዮን እንከፍቶና ከአፓችን ላይ እስቲ አሁን 8 ቦል ፑል ሚሊዮን ከፍተን እኔ
እዚህ ጋር ያው ስታዩ ሎኬሽን ምንም የለም ጠፍቷል ማለት ነው። ቅድም ግን ሎኬሽን ነበረው። ይሄም ማለት አሁን ማንኛውም ሰው በዚህ አፕ ተጠቅሞ ያለንበትን ቦታ ሊያውቅ አይችልም ማለት ነው። እንግዲህ ይሄን ይመስላል አፑ። ተጠቀሙበት። አፑን ፕሌይ ስቶር ላይ ታገኙታላችሁ። እሺ ጓደኞቼ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይሄን ይመስላል። ከወደዳችሁት ቪዲዮን ላይክ አድርጉ። ቻናሌንም ሰብስክራይብ ያላደረጋችሁ ኢትዮያማንቲክ የኔ ቻናል ነው፣ ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው ቻው ባይ። I should fuck her in the Benz.